ሻሎም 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 ላይቭ ላይ መጥቻለሁኝ። እንደዚህ አት መልስ መልሼ አላቀም ከዚህ ፊት መጽሐፍ ቅዱስን በተመለከተ የተለያዩ ሰዎች በተለያየ አስተምሮ አቅጣጫ የሚናገሩ ሰዎች በጣም ብዙ ጊዜ ጥያቄዎች ይነሳሉ። መልስ መልሼ አላቀም። ዛሬ ግን በጣም ኢምፖርታንት ሆኖ ስላገኘሁኝ ብቅ ብያለሁ። ይሄን ስናገር ግን አንድ ታማኝ በየነ የተናገረውን ነገር መጣብኝ ማለት ነው። ታማኝ በየነ ኮሜንቶች አነባለሁኝ አለ እና ኮሜንቶች እያነበብኩኝ ድንገት አንድ ነገር አየሁኝ አለ። ጊዜው አልፎበታል፣ ኤክስፓየር ያደርገዋል፣ የእግዚአብሔር ነገር ኤክስፓየር እንዳደረገ ተደርጎ አንድ ሰው እንደዛ ጽሑፍ ሲጽፍ ከስድቦቹ በላይ አትራክት ያደረገኝ አለ ስለ እግዚአብሔር አለመኖርና ስለ ዘመኑ መዘመን እየጻፈ የእግዚአብሔር ነገር የሚያጣጥል ሰው አይቼ ለሱ ሰው የግዴታ መልስ መመለስ አለብኝ አለ ታማኝ በየነ። እና ከሱ ሀሳብ ብጀምር ደስ ይለኛል። የተለያዩ የእምነት ተቋማቶች በአጠቃላይ እንዲሰሙኝ ይፈልጋሉ በዚህ አጋጣሚ። እንደጋ ደግሞ ዘመድኩን በቀለ ይሄንን መልእክት ቀጥታ ለአንተ እንዲደርስ ነው ይህን መልእክት ማስተላልፈው። አንተን አድሬስ ያደረገ አንተንና እንዳንተ አይነት አመለካከት ያላቸው ይህን ስናገር የ100% መናገር የምፈልገው የኦርቶዶክስን እምነት የሚወክል ቋንቋ ተጠቅመ ተናግረሃል ብዬ አላምንም። እንደዛም የምታምን ከሆነ ደግሞ እኔ መጽሐፍ ቅዱስን ተገን አድርጌ መጽሐፍ ቅዱስን እንዳልከው ጥቅስ ጠቅሽልን በእግዚአብሔር ቃል መልስ መልስልሃለሁ። ግን ሰዎች ሼር እስኪያደርጉ ድረስ ትንሽ ጠብቃለሁኝ። ይሄ ኢሹ ሼር መደረግ ስላለበት ምክንያቱም ብዙ የካቶሊክ እምነትን የፕሮቴስታንትን እምነት በጣም አብጠልጥለን የተናገርከውና ይኸው ለዚህ ጋር መጥቻለሁኝ። እንግዲህ የመጣሁትም እንግዲህ አጌንስት አይ ቲንክ የእግዚአብሔርን ቃል ትሆናል ብዬ ስለማላምን ይሄ መልእክት ይድረስ። አሁን የገባችሁ ሰዎች መነሻዬን አድርጌ ለመናገር እየሞከርኩ ያለሁት ታማኝ በየነ ከተናገረው ሀሳብ ነው የምነሳው። ታማኝ በየነ በቅርብ ጊዜ ምን ተናገረ? የስድብ ጽሁፎች በተለያየ ነገር ይጻፍብኛል አለ እና ከጽሁፎች መካከል አይምሮዬን አንድ ነገር ሳበው አለ። አቴንሽን የሆነ ነገር ወሰደው እና ትኩር ብዬ ስመለከተው አለ የተጻፈው ጽሁፍ ስለ እግዚአብሔር ላይ ጥያቄ ያለበትና ኤክስፓየር እንዳደረገ ስፕሪቹዋል ነገር ኤክስፓየር እንዳደረገ እግዚአብሔር ነገር የሚባል እንደሌለ የተናገረ ሰው ሀሳብ ሳበኛል ከስድቦቹ መካከል። እንደውም አለ የእግዚአብሔር ሀሳብ በዚህ ሰዓት ላይ ሳይንሱም ኤክስፓየር እንደሆነ ተናገረና በጣም ልቤን አረካው እና ከጽሁፎች መካከል አትራክት ስላደረገኝ መልስም የሚያስፈልገው ነገር ስለሆነ ዘመድኩን በጻፈው ጽሁፍ ላይ መልስ ለመስጠት መጥቻለሁ። የኦርቶዶክስ እምነት ተከታዮች ልትሆን ትችላላችሁ፣ የፕሮቴስታንት እምነት የካቶሊክ እምነት ተከታይ ልትሆን ትችላላችሁ። መጽሐፍ ቅዱሳዊ መልስ አለኝ ለዚህ ሰው ማለት ነው። ምክንያቱም ብዙ በእምነት ቤት ብቻ ሳይሆን በወንድማማች መካከል መከፋፈልን የሚፈጥር በአገር ላይ መከፋፈልን የሚፈጥር የእምነት ቤቶችን የሚያቃቅር ጽሁፍ ነው የጻፍከው እና ለአንተ መልስ ይዤ ልመጥቻለሁ። እና ሆፕፉሊ ሰዎች ሼር ሲያደርጉት እንደምታገኘው ተስፋ አደርጋለሁ። የመጀመሪያ መነሻዬ አድርጌ መናገር የምፈልገው የእግዚአብሔርን ቃል ታምናለህ ብዬ አስባለሁኝ። ከአንደኛ ጢሞቴዎስ ምዕራፍ 1 15 ላይ ነው የምነሳው መነሻዬን የማደርገው። እዚህ ቦታ ላይ ደግሞ ጃይንት የሆነ የእግዚአብሔርን ቃል በምድር ላይ ተናግሮ ኢንፍሉዌንሻል ስለሆነና ስለ እግዚአብሔር ቃል ሃይማኖቱን፣ ስለ እግዚአብሔር ቃል ስርዓቱን፣ ስለ እግዚአብሔር ቃል እውቀቱን ስለ ጣለ ሰው ነው የምነግርህ። ይሄ ሰው ፓወርፉል ሰው ነው። እንደውም ደግሞ በትምህርትም ደረጃ ደግሞ በጣም የላቀ እውቀት ያለው ሰው ነው። አየህ፣ እንደጋ ደግሞ ስለ ጽድቅም ካነሳበት፣ ስለ ቅድስናም ካነሳበት፣ ስለ ንጽህናም ስለ እምነትም ካነሳበት ፓወርፉሊ መልእክት ሊመልስልህ የሚችል ሰው እና የብዙ ሰባኪዎችን አንገት ሊያስደፋ የሚችል ነው። እስፔሻሊ አሁን እምነት የሚባለው ነገር በዘቀጠበት፣ ራስ ወዳድነት በገዘፈበት፣ ሰዎች ሰልፊሽ ሆነው የእግዚአብሔርን ቃል ለምኞታቸው፣ ለጥቅማቸው፣ ለገንዘባቸው ገልብጠው እንደፈለጉ በሚያደርጉበት ሰዓት ይሄ ሩል ሞዴል ነው። እሱ ደግሞ ስለ ራሱ የተናገረው አለ፣ ስለ ሰዎች ያለው አቲቲዩድ አለው፣ ስለ እግዚአብሔር ያለው እውቀት አለ።
ስለ ዕውቀት ካነሳህበት ጥግ ድረስ አዋቂ ነው። እንደውም ስለ ዕውቀቱ ሲናገር በጣም ምጡቅ እንደሆነ ዕውቀቱ ይናገርና የተማረበትም ደግሞ አዋቂ ከሆኑ ሰዎች መካከል ገማልያ የሚባለው ፐርሰን አይደለም። ብዙ ጊዜ ገማልያ ሲባል አንድ ሰው ይመስላል። መጽሐፍ ቅዱስ ላይ ስለ ገማልያ የሚናገረው ገማልያ የመጽሐፍ ቅዱስ እንደዚህ ዕውቀትን የሚያስተምሩ ሰዎች ናቸውና ቶራን የተለያየ ነገርን የሚያስተምሩ ናቸው። ስለ ህግ የሚያስተምሩ ሰዎችን ከነሱ ስር እንደም ቁጭ ይተመረ ያለው አለ። ስለ ዘሬ ካንሳቢን ደግሞ ምርጥ አይሁዳዊ ነኝ እያለ ይናገራል። ይሄ በሁሉ ነገር በጣም በሚያስደንቅ ሁኔታ ውስጥ የኖረ ሰው የሚገርም ነገርን ትህትናን ታይበታለ። አየ ትብይትን፣ ኩራትን፣ እኔነትን፣ የኛን፣ የኔን፣ እኔ ማን አለብኝ ሳይሆን የሚለው ራሱን ያሳንስና ራሱን ያኮስስና ወንጌልን ከፍ ሲያደርግ እንመለከታለን። አንድ ሰው ራሱን በወንጌል ላይ ማግዘፍ ከጀመረ፣ በእምነት ቤት ውስጥ ራሱን ማንሳት ከጀመረ የዛን ጊዜ እየወደቀ እንደሆነ ማሰብ አለብን። ስለዚህ በዚህ ሰዓት ላንተ ለነገር የምፈልገው ያነበብከው መጽሐፍ አንተን ትሁት ማያደርግ ከሆነ፣ ያነበብከው መጽሐፍ ሃምብል እንድትሆን ማያደርግ ከሆነ፣ ያነበብከው መጽሐፍ ለሌሎች ትህትናን እንዳታስተምር የሚያደርግ ከሆነ ዘመድኩን ወድቀሃል። ወንጌል ውስጥ ሳይሆን ያለው ወንጀል ውስጥ ነው ያለው። ፊት ለፊት ነው መነግርህ። ስለዚህ ምንድነው የተማርከው? በምትማርበት ቴዎሎጂ የተማርከው ትምህርት ምን አትምህርት የተማርከው? ወንጌልን ስታነብ እንዴት ያነበብከው? አየህ ወንጌል የሚነግርህ ነገር ራስህን መጀመሪያ አውርደህ ዝቅ አድርገህ ክርስቶስን ከፍ እንድታደርግ ነው። ክርስቶስን ከፍ ስታደርግ ደግሞ ክርስቶስን በሰዎች መካከል ምን ማስተማር እንዳለብህ፣ ምን መናገር እንዳለብህ ያስተምራል። መነሻ አድርጌ መናገር የምፈልገው አንደኛ ጢሞቴዎስ 1:15 ላይ ከኔ ጋራ ሄደን እስቲ እንየው። ሐዋርያ ጳውሎስ እዚህ ቦታ ላይ ምንድነው የሚለው? ከኃጢአተኞች ዋና የሆንኩኝ ብሎ ነው የሚናገረው። በመጀመሪያ የሚናገረው እንዲህ ብሎ ነው የሚጀምረው፣ ኃጢአተኞችን ሊያድን የእግዚአብሔር ልጅ ኢየሱስ ክርስቶስ ተገለጠ ይልና፣ ይሄ የተገለጠው ኢየሱስ ክርስቶስ ይላል። የተገለጠው ደግሞ ከኃጢአተኞች ዋና ለሆንኩት ለእኔ ነው ይላል። ተመልከት እንግዲህ ዘመድኩን፣ ወንድሜ ዘመድኩን፣ ሐዋርያ ጳውሎስ እየተናገረ ያለው ከኃጢአተኞች ዋና የሆንኩ እኔን ብሎ ራሱን አኮስሶ፣ ጽድቅ ነበረኝ የሚል ሰው፣ እውነት ነበረኝ የሚል ሰው፣ እንደውም እንደምታውቀው ሐዋርያ ሥራ ላይ እንደምትመለከተው ነፍሰ ገዳይና የነፍሰ ገዳዮች ወዳጅ ነበር ሐዋርያ ጳውሎስ። ለዚህ ነው እስጢፋኖስን በአደባባይ በሚገደልበት ጊዜ ሐሴት አድርጎ ተደስቶ የገዳዮችን ልብስ ይዞ እንደተቀመጠ ጳውሎስ የሚባለው ሳውል የነበረውን መጽሐፍ ቅዱስ ላይ እንመለከታለን። ስለዚህ ይሄ በጽድቁ የሚመካ ሰው፣ በቅድስና የሚመካው ሰው፣ በእምነቱ የሚኮራው ሰው፣ ሰው ገዳይ የነበረው ሰው ኢየሱስ ክርስቶስ ሲያገኘው እንደምትመለከተው ወድቆ አንድ ነገር ነው ሲጠይቀው የምንመለከተው። በብርሃን ተመትቶ ሲወድቅ አንድ ጥያቄ ነው የሚጠይቀው፣ የምታሳድደኝ እኔን ነው አለው። ለምን ታሳድደኛለህ? በዚህ ጊዜ የመለሰለትን መልስ ታስታውሳላችሁ። እኔ አንተን መቼ አሳደድኩኝ? መቼ አንተን አገኘሁኝ? መቼ አየሁ ብሎ ሲለው ምንድን ነው የሚለው? ከአማኞች መካከል የምታሳዳቸው መካከል እኔ ነኝ፣ እኔን ነው የምታሳደዋለሁ። በዚህ ጊዜ ነው እንግዲህ ወንጌል ሐዋርያ ጳውሎስ ለወንጌል ተለየ የተባለበት ቦታ እዚህ ቦታ ነው የተለየው። አየ በዛ ሰዓት ኢቭን በሚመጣበት ጊዜ አንተ የመጽሐፍ ቅዱስ ትምህርት ቤት ተምረህ ከሆነ ስለ መጽሐፍ ቅዱስ የምታውቅ ከሆነ መጽሐፍ እንደሚናገረው ሐዋርያ ጳውሎስ ኢቭን ወደ አማዶች ወደነ ጴጥሮስ ወደነ ዮሐንስ ወደነ ማቴዎስ ወደነ ማርቆስ ለመቀላቀል በቀላል መንገድ አይደለም የተቀላቀለው። አየህ በርናባስ ነው አምጥቶ እንግዲህ ከነሱ ጋር ኢንትሮዲውስ አድርጎ ያስተዋወቀው፣ ይሄን የምታውቅ ከሆነ ማለት ነው። ስለዚህ ይሄ ሰው ወደ ወንጌል ከመጣ በኋላ ወንጀል ሲሰራ አትመለከትም፣ መከፋፈልን ሲናገር አትመለከትም። ዘ ኦንሊ ሁልጊዜ ሴንተር አድርጎ የሚሰብከው ኢየሱስ ክርስቶስ ኢየሱስን ብቻ ነበረ። ስለዚህ እኛ ከሰበክነው ስብከት ውጪ፣ እኛ ከሰበክነው ወንጌል ውጪ የሚሰብክ ኢቭን መልአክ እንኳን ቢሆን እየተረገመ ይሁን ያለው። ከየት አምጥተህ አሁን ያስተላለፍከውን መልእክት እንዳመጣ ልጠይቅህ እፈልጋለሁ። አንተ እየተናገርክ ያለኸው ቀንን እኛ ፈጥረናል፣ ስለ እምነት እኛን የተናገርነው ብለን እየተናገርክ ያለኸው፣ መጽሐፉ ግን የሚናገረው
ስለ ወንጌል የሚሰብኩ ሰዎች ስለ ወንጌል የሚቆሙ ሰዎች አንተ ምታወራውን ወሬ አይደለም የሚያወሩት ወንጌል ስበከን ወንጌል ንገረን ይሄንን ወደ ፊልጵስዩስ መጽሐፍ ከሄድክ የምታገኘው ነገር ነው አንዳንዶች በእስራቴ ላይ እስራት ሊጨምሩብኝ ይላል ይሄንን ቃል ባነበረ ስለኛል ፊልጵስዩስ ምዕራፍ 1 18 ላይ ላምብልህ መቼም ያው መጽሐፍ ቅዱስ ጠቅሰ ተናገር ስላልከኝ ከመጽሐፍ ቅዱስ ነው የምነግረው መጽሐፍ ቅዱስን መታመን ከሆነ እንግዲህ ያ እንደዚህ ይላል 1 18 ላይ ላምብልህ እንዲህ ይላል አንዳንዶች ከቅናት ከክርክር እንኳን ሌሎች ግን ከበጎ ፈቃድ የተነሳ ክርስቶስን ይሰብኩታል ይሄን ማነበው የፊልጵስዩስ መጽሐፍ ራስ የምታቀውና ገብታ አሁን ልታየው የምትችለው ሌሎቻችሁም ገብታችሁ ይሄን ቃል አንብቡት አንዳንዶች ከቅናት ይላል ከክርክር እንኳን ሌሎች ግን ከበጎ ፈቃድ የተነሳ ክርስቶስን ይሰብኩታል እነዚህ ወንጌልን መመከቻ ለማድረግ እንደተሾምኩ አውቀው በፍቅር ይሰብካሉ እነዚያ ግን በእስራቴ ላይ መከራ ሊያመጡብኝ ይላል መስሏቸው ለወገኔ የሚጠቅም ፈልገው በቅናት አሳብ ሳይሆን ስለ ክርስቶስ ያወራሉ ምን አለ ቢሆን በሁሉ ጎዳና በማመካኘት ቢሆን ወይም በቅናት ቢሆን ክርስቶስ ይሰበካል ስለዚህ ደስ ብሎኛል ምን እንዴት ነው የምታነበው ይሄን ቃል ወንድም ዘመድኩን አየ ክርስቶስ ኢየሱስን እኛ ብቻ ቤት ነው ያለው ክርስቶስን እኛንም ባይዘው በዚያ አጋጣሚ ለመናገር መፈልገው እኛም መካከል እንደዚያ ሰዎች አሉ የፕሮቴስታንት እምነት መካከል ክርስቶስ ለኔ ተገለጠው ክርስቶስን እኔ ነኝ ያየሁት ያለኔ የሚያቀው የለም ያለኔ ያየው የለም ያለኔ ተገለጠለት የለም በራእይ የማየው እኔ ነኝ ትክክለኛ ሰባኪ የሚሉ ፕሮቴስታንት እምነቱን ውስጥ አሉ አሁን አየ አንተን ብቻ አይደለም አሁን በዚህ ቦታ ሁሉም ሼፕ አፕ መስተካከል አለበት ክርስቶስን የሚሰብኩ ሰዎች ራሳቸውን የሚያገዝፉ ከሆነ ከአጋንንት ናቸው የትም ቤተ እምነት ውስጥ ይሁን ራስን አኮስሰ የምትናገረው ራስን አሳንሰ ክርስቶስን አለቀ የምትናገር ከሆነ ያኔ አንተ እውነተኛ የወንጌል ሰው ነህ ወንጌል አስተማሪ ነህ ስለዚህ ካቶሊክን ተክሳሃል ምን ብለህ ከመቼ ጀምሮ ነው እነሱ ስለ ልደት ስለ ክርስቶስ ስቅለት ስለ ፋሲካ የሚናገሩት ብለህ በጣም ያንቋሽሽክ ነው የምታወራው በጣም ስለ ፕሮቴስታንትም ስታነሳ ክርስቶስ የኔ ብቻ ነው ወር ደግሞ ክርስቶስ የኦርቶዶክስ እምነት ተከታዮች ብቻ ነው በሚል የምታንጸባርቀው በጣም መጥፎ የሆነ ፒክቸር ነው ያለው እና እንደዚህ አይደለም ወንጌልን የሚማሩ ሰዎች ኢቭን ቢሰበክ እንኳን ስሙኝ ቢሰበክ እንኳን ደስታዬ ነው ምክንያቱም እየሰበኩት ያሉት በኔ ላይ በቅናት አያችሁ ጳውሎስን አታክ ለማድረግ እየተናገሩም እንኳን እሱ ምን ይላል ደስታዬ ነው ሲናገሩት ይላል ምን ነው ለምን እንደ ቆረቆረ ወንጌል ሲሰበክ ለምን ይቆረቆራል እኔ ማንተ ምናልባት አመጽን የምትቃወም ከሆነ ሌብነትን የምትቃወም ከሆነ ግጭትን የምትቃወም ከሆነ የዚህ አጌንስት ነው ዘመርኩ ልትሆን የሚገባው እንጂ ካቶሊክ ለምንድነው እንኳን ደስ ያላችሁ ስፔሻሊ ደግሞ ጊዜን አልጠበቀ ያልኩበት ሪዝን በዚህ ሰዓት ኢትዮጵያ ውስጥ ምትገርም ሰው ነገር በጣም እኔ ብሆን አንተ ያደረከው ነገር አላደርግም ሞራል ያላቸው ሰዎች ይሄን አያደርጉትም እንዴት ሰዎች እንደሚቀራረቡ እንዴት እርቅ እንደሚሆን እንዴት ሰላም እንደሚሆን ጊዜ አለው አየ ጊዜውን ያልጠበቀ የወረደ መልእክትን ያስተላልፈው ዘመድኩን especially even የኦርቶዶክስ እምነት ተከታዮች እንኳን ሊቀበሉ ይችላሉ ብዬ አልገምትም ምናልባት እንዳንተ በጥላቻ የሰከሩ ሰዎች ሊቀበሉ ይችላሉ በአንድ ሚዲያ ላይ ኦርቶዶክስን ፕሮቴስታንትን ሌሎችን እምነቶችን ማየት ሊቆረቁር አይገባም ሊያማ አይገባም ለምንድን ነው ያመመ ወንጌል የሚሰብኩ ሰዎችን ለምንድን ነው የምትቃወመ ወንጀል የሚሰሩ ሰዎች እንድትቃወም እኔም አበረታታለሁ በፕሮቴስታንት እምነት መካከል ሌቦችን የሰውን ገንዘብ የሚበሉ አመጸኞችን እኔም ራሴ አጌንስት ተቃዋሚያቸው ነኝ እኔ ሳልሆን ወንጌል ስለሚቃወማቸው እቃወማለሁ ከዛ በተረፈ ግን ለምን ፕሮቴስታንትና ኦርቶዶክስ አንድ መድረክ ላይ ተገኙ ለምንድነው መስከረም የሚለውን ቀን እኛ ኦርቶዶክሶች ነን ያወጣነውና እንኳን ደስ አላችሁ እንዴት ትላለህ አንተ ነው ነውር ነው ለዚህ ደግሞ
ግዴለም መጽሐፍ ቅዱስ ተቅሳችሁ ስላልከነ ይሄን እየነገርኩ ያለሁት ቢሰበክ እንኳን አንተ የምትሰብከው ስብከት እውነት እንኳን ቢሆን እንደ ጳውሎስ ማለት ነው ራይት ነገር ነው ምንሰብከው ራይት ነገር ነው እየተናገረን ያለው ብትልም እዚህ ጋር ጳውሎስ የተናገረው ነው ማድረግ ያለበት ጳውሎስ ምን አለ አንዳንዶች ከቅናት ከክርክር እንኳን ሌሎች ግን ከበጎ ፍቃድ የተነሳ ክርስቶስን ይሰብካሉ እነዚህ ወንጌል መመከቻ ለማድረግ እንደ ተሾምኩ አውቀው በፍቅር ይሰብካሉ አንዳንዶች በፍቅር ይሰብካሉ ወንጌል አንዳንዶች በቅናት ይሰብኩታል እነዚህ ግን ይላል በእስራቴ ላይ መከራ ሊያመጡብኝ ተመልከት እንግዲህ መከራ እንኳን የሚያመጡበት ሰዎች ስለ ኢየሱስ ሲናገሩ ሐዋርያ ጳውሎስ ደስተኛ ነው አንተ ለምን ከፋ የወንጌል ሰው ከሆንክ እውነተኛ ሰው ከሆንክ መጽሐፍ ቅዱስን ጠቅሰው የእግዚአብሔርን ቃል አንብበው ስለሰው ስለሚናገሩ ሰዎች አንተ ለምን ይከፋሃል ደስ ይበላችሁ ይሄ መከራ ያልፋል ከኢትዮጵያ ላይ ደስ ይበላችሁ ይሄ ሀዘን ከኢትዮጵያ ላይ ያልፋል እንኳን አደረሳችሁ ወደፊት ደግሞ ብሩሃን ኢትዮጵያን እናያለን የሚል መልእክት የሚያስተላልፉ ሰዎች ለምን ቆረቆሩክ ለምን አመመ ዘመድኩ አይ ዛሬ እዚህ ቦታ ላይ ስቀመጥ ታማኝ በየነንም ጭምር በማመስገን ነው ለምን እንደው ስለ እግዚአብሔር የወረደ የወደቀ ነገር ሲናገር ሰውየው ከኮሜንቶች መካከለ አንብቤ ሳይ ፋሽኑ ያለፈበት ክርስትና ነው ሳይ እግዚአብሔር የሚባል ነገር ያንቋሽሽ ሲናገር መልስ መለስኩለት አለ ዛሬ ላንተ መልስ መለስልህ ልክ ታማኝ በየነ በጨዋነት ቁጭ ብሎ ስለመለሰው መልስ ነው ላንተ መምናገረው ሳይንስ ከዚህ በኋላ ዋጋ የለውም ይላል ታማኝ በየነ ተናገረው ዋጋ የለውም ሳይንስ አለ እግዚአብሔር ግን ሁልጊዜ ያው ነው ይላል ተናገረ አንተንም ዛሬ ኮሜንቶች መካከለ ከተጻፉ ጽሑፎች መካከለ አትራክት ስላደረገኝ ዘመድኩ ላንተ መልስልሃለሁ በጨዋነት በወንድምነት ነው መልስልህ እንኳን አደረሳችሁ የሚባባሉ የፕሮቴስታንት እምነትና የካቶሊክ እምነት ለምን ቆረቆረ ግድ የለም ሙስሊሞች እንኳን ይበሉ የሚል ጽሑፍ ጽፋ በጣም ተደንቄባለሁ to be honest with you ለሙስሊም ወንድሞችና አያቶች ትልቅ አክብሮት አለኝ እኔ ወንድም ኬፋ አባላለሁ ለእስልምና እምነት አክብሮት አለኝ ከእስልምና እምነት ጋራ ግን እኔን የሚያራርቀኝ በጣም ሰፊ ጋፕ አለ እምነታቸው ሪስፔክት አደርጋለሁ ኢየሱስ ሰው ነው የሚለውን አቋማቸውን አልቀበልም ዘመድኩ እንዴት ትባባላላችሁ በቀና ሐሳብ ለምን ጥላቻን ትዘራለህ በወራቶች ሐሳብ ለምን ጥላቻን ትዘራለህ ይሄ መርዝ ለምንድን ነው በኢትዮጵያ ህዝብ መካከል ዘመድኩን የምትዘራው ናና ስለ ወንጌል ንገረን ና ስለ ወንጌል አስተምር ወንጌል የሚናገሩ ሰዎች በጣም የኦርቶዶክስ እምነት ውስጥ እስካሁንም ያሉ ሙፍቲ የሚባለው እኚህ ትልቅ አባት በጣም ትልቅ ሪስፔክት ነው ያለኝ ለሳቸው ለምንድን ነው በዚህ ሰዓት የኛን እምነት የኛን ጥሪ የኛን ቀን ለምን ታምታታለ ለምን ታጋጫለ በእምነት ሐሳብ የግል ፐርሰናል ጥላቻን ለምን እንደምታስፋፋው don't do that ወንድማይ መከረ ማስተላልፈልኝ በዚህ ቦታ ላይ ወንድማይ መከረ ማስተላልፈልኝ መስከረም እንኳን አደረሳችሁ አትበሉ ስለ ስቅለት አታንሱ ስለ ፋሲካ አታንሱ ነውር አይደል እንዴ thank you so much yoni ነውር ነው ነውር ነው እነቴን ነው መነገር ነውር ነው ያደረከው ነገር እሱን ጽሑፍ ከቻልክ ዲሌት አድርገው የደገፉ ሰዎች አንተ ነው ደገደል እየከተቱ ነው ኮሜንት ምናልባት አስድስቶ ሊሆን ይችላል እዛ ቦታ ላይ የሚጽፉት ጎሽ ደጋረካቸው ብለው ሊሆን ይችላል ኖ ዌይ ስለ ስቅለቱ ስለ ህማማቱ ስለ ሞቱ ስለ ትንሳኤው የሚናገሩ ሰዎች ለምን ያናደዋል ይሄንን ቃል የፊልጵስዩስ መጽሐፍ አንብበው ይሄ ጃይንት ሰው ነው ከዚህ ሰው ጨዋነትን ተማር ከዚህ ሰው ወንጌልን ተማር ዘመድኩን ይሄ ሰው የሚጠሉኝም የሚወዱኝም ሲሰብኩልኝ ደስ ይለኛል አለ ለምን ደስ አይለም ለምን ታስመስላለህ እውነት ለመናገር በእምነት አንግል ካቶሊክና ፕሮቴስታንት ነው አንተ የሚቀርበው እኮ አንተ እውነት አብ ወልድ መንፈስ ቅዱስ ኢየሱስ ከማርያም ተወልዷል ብለህ የምታምን ከሆነ የሚቀርቡ እኮ እነሱ ናቸው ለምን ታምታታለህ የእስልምና እምነት እኮ ኢየሱስን ሰው ብሎ ነው የሚያምነው ይሄን በማለታቸው ከነሱ ጋር ጸብ ውስጥ አልገባም የሚያምኑት እምነታቸው የሚቀበሉት አቋማቸውን እቀበላለሁኝ እኔ በቃ አቋማቸው ነው
ግን ወንድምነት አለ ኢትዮጵያዊነት የሚባል አለ ጊዜውን ያልጠበቀ የበከተ መልእክት እንዳስተላለፍክ በዚህ አጋጣሚ ለነገር ፈልገ የበከተ መልእክት ነው እጅጅ ይላል ሸጣል ዘመርኩን don't do that እንደዚህ አልመረጥ አታስተላልፍ ከቤተ እምነት የመከሩ ሰዎች አሉ ካሉ ይሄ መልእክት ዲሌት አድርግ ኦር ሙስሊሞችስ ግድ የለም ያስተላልፉ የሚል ጽሑፍ ነው የጻፍከው ፕሮቴስታንቱስ ቢያስተላልፍ ምን ችግር አለው ፕሮቴስታንቶች አይቀበሉም የሚል ነገር ጽሑፎችን ጽፈ አይቻለሁ ኦኬ ፕሮቴስታንት እምነት ምን አልባት አሁን ክሊርሊ ለነገር ፈልጋለሁ አንተም ብትሆን ከመጽሐፍ ቅዱስ አውጥተ በዚህ ቀን ተሰቀለ በዚህ ቀን ሞተ የሚል አንተም አታነብልኝ ከ80 አዱም ላይ ከዚህም ከ6ቱ 66ቱ መጽሐፍ ላይ አታነብልኝ ማታገኝ በመልካም ነገር ብንተባበር ምን ድርችግሩ ለምን አመመ come on መልስ መልስ ሊለኝ ለምን ታመምክ ለምንድን ነው የጨነቀ ለምን ተቸገርክ ሃሎዊን ይከበራል አይደለ ክርስማስ የሚባለው እምነት ባይ ዘ ወይ እምነቶችም ሲጀመረኮ ለብዙ ብልግና ነው የሚጀመሩትኮ አይደለ ፋክቱን እና ምስናቄ ነው አይደለ ያደገው አገር ላይ ከመጣ ክርስማስን አያውቁትም የኢየሱስን ውልደት ገደል ግባ ነው የሚሉ አይቀበሉም እኮ አይሰሙም እኮ ከስራ እረፍት ማግኘታቸውን የሚጠጡበትን የሚዝናኑበት ቀን የሚያከብሩት ቀን ነው ነጮቹ ሲጀመር አያከብሩትም አብዛኛዎቹ ግን ያንን ቀን እኛ ዴዲኬት አድርገን እናከብረዋለን ምን ክፋት አለው ወደ በጎ ቀይረከው የሚያስፈልገው ቀንነት ነው ዘመርኩ የሚያስፈልገው በጎ ሁሊና ነው ዘመርኩ በጎ ሁሊና ካለ የሙስሊሞቹ አረፋ ቀለ አንተ ደግሞ ቆመህ እግዚአብሔርን የራስን አምላክ ደግሞ የምታምነውን ታመልካለህ በአረፋ ምክንያት ከስራ ሲቋረጥ መስጊድ ሄደህ አትሰግድም የግል እምነትህን ደግሞ አንተ ደግሞ ታንጸባርቃለህ ይሄ ነው እንግዲህ ዛሬ መስብክ እዚህ ቦታ ቆጭ ብዬ መነግረኔ የፕሮቴስታንትን አቋም ይዤ አይደለም የመጽሐፍ ቅዱስና የክርስትናን አቋም ይዤ ነው የምነግረው ወንጌል ኢየሱስ ክርስቶስ ከሙታን ከተነሳ በኋላ የተናገረው ነገር አንድ ነው እንግዲህ ወደ ዓለም ሁሉ ሂዱ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርቴ አድርጓቸው ወንጌሉም ስለ ልጁ ስለ ኢየሱስ ክርስቶስ ነው ይላል አረ እንዴ ወንጌል ማለት ትክክለኛ ትርጉሙ የምስራች ማለት ነው አንተ የምስራችን ለምን እንደምትቃወሙ ለምን የምስራች አትናገርም የፈራ ካለ የደነገጠ ካለ ጊዜውን ያልጠበቀ የበከተ መልእክት አስተላለፍክ ያልኩህ ለዚህ ነው ጊዜውን ያልጠበቀ የተሳሳተ የወደቀ የዘቀጠ መልእክት ነው ያስተላለፍከው እንደ ሌሎቹ ይሄንን አላልፍም ሌሎቹ በጣም ብዙ የሚጻፉ ነገሮች አሉ እኔ ፐርሰናሊ የሰው ስም ጠርቼ ተናግሬ አላቅም በዚህ 78 አመት ፌስቡክ ላይቭ ላይ ቁጭ ብዬ ስናገር አንድ ቀን ጠርቼ አላቅም ዘመርኩን ለወንጌል አልቀናህም ጥላቻህን ስውር ቂምህን በቀለም በዚያ መልክ ለመግለጥ ነው ሙከራ ያደረከው ስለዚህ ከሽፎብሃል የሚገርመ የኦርቶዶክስ እምነት ተከታይ ሆነው ንጹህ አምሮ አላቸው አሁን እኔ የምናገረው ነገር ምን ይያልኩ እንደሆነ ይገባቸዋል ጥላቻ ለምን ትዘራለህ መከፋፈል ለምን ዘራለህ ለምን ያማል አንድ ቲቪ ላይ ካቶሊኩን ፕሮቴስታንቱንና ሙስሊሙን ስተ ለምን ተበሳጨ ምንድነው ያስቆጣ ለምን ትቆጣለህ ለወንጌል ቀንተ ነው እውነትህ ነው ስለ ወንጌል ከቀና ደግሞ ወንጌል ተጨባብጦ ነው የሚለው ወንጌል ተያዘ ነው የሚባለው አበረታታለሁ እኔ ኮሰርኳቸው ኮርሶች መካከል ቸርች ኤንድ ሶሳይቲ የሚል መጽሐፍ ዝም ብለህ ፈልግና አንብብ ቢያስፈልግ ከማያምኑ ሰዎች ጋራ ወንጌል እንዴት አድርገህ መኖር እንዳለብህ ምን መስራት እንዳለብህ ነው ያሳየው ቻሌንጅ አድርጋለሁ የፕሮቴስታንት እምነትን ሪስፔክት አደርጋለሁ የኦርቶዶክስ እምነትን ሪስፔክት አደርጋለሁ የእስልምና እምነትን ሪስፔክት አደርጋለሁ የካቶሊክ እምነትን ሪስፔክት አደርጋለሁ ግን ይሄን ሳልጥል ነው ከዚህ ተነሳ ሁሉ ጊዜ ሰዎችን በዚህ ቃል ስትመክር ሰዎች ይሰማዋል እምነቱ ውስጥ ሆነው የኦርቶዶክስ እምነት ላይ ሆነው የሚናገሩ በጣም የሚገራርም ንግግሮች የሚናገሩ አንድ በቀደማውን ታሞ የተነሳው ሰው በቲቪ ሲናገር ዲያቆን እየሰማሁት ነበር he's amazing ስለ አገር ምናት ነገር ሲያወራ እንደነበረ ስለ መቀራረብ ምን ሲያወራ እንደነበረ ስለ ጥንቃቄ በዛ አቅጣጫ ላደንቀው ፈልጋለሁ እንዳንተ ደግሞ የበከተ መልእክት የሚያመጣውን ፊል ለፊት ኮንፍሮንት አደርጋለሁ don't do that ከዚህ በኋላ
Don't do that. ስለ ወንጌል ተናገር። ወንጌል ማለት ኢየሱስ ነው። አትበሳጭ። በምታየው ነገር ደስ ተሰኝ። ካቶሊኩ አስገድዶ የኦርቶዶክስ እምነትን ተከታይ አይቀይረው፣ ፕሮቴስታንቱ አስገድዶ የእስላምን እምነት አያስቀይረው። እውነትን ተናገራለ፣ ያመንከው ነገር ተናገራ፣ ሰው ከተቀበሉ ተቀበሉ፣ ካልተቀበሉ አልተቀበሉም። ወንድም አስረግጬ ነው የምነግርህ። ከዚህ በኋላ አንተ ፍላጎት ፕሮቴስታንቱ ልክ ፋሲካ ሲመጣ የማሸማቀቅ ሙከራ ነው የሞከርከው፣ ካቶሊኩ ለማሸማቀቅ ነው የሞከርከው። It doesn't work. የኛን ባል እንዴት ያከብራሉ? የኛን እኔ ለምሳሌ 20 አመት የዛሬ 21 አመት የኦርቶ የአማኑኤል መንፈሳዊ ማህበር የሚባል እምነትን ስቀላቀል መቋሚያ ነበራቸው፣ ጽናጽን ነበራቸው። ምን ነው ለምን ተከፋ? ያ ጽናጽን እንዲህ ብሎ ለእግዚአብሔር ክብር ከሆነ እንደው አንተ ላይ እንደው በጥላቻም አድርገው ከሆነ እንደ ጳውሎስ ለምን አልሰርከውም? በቅንነት ለምን አልሰርከውም? እስራት ላይ በዙብን እንፈልገው ነው ስለሚጠሉን ነው ኢየሱስን የሆነ ነገር ብለ ለምን አታስቀምጥም? ቢያስፈልግ ግን ደስ ይለኛል። ደስ ይላል ወይ መቋሚያ ፕሮቴስታንት ጅለስተ ለምን ትበሳጫለህ? ወደርከም ጠላህም 18ኛ ቁጥር ላይ እንደዚህ ይላል፣ ቢሆንም በሁሉ ጎዳና በማመካኘት ቢሆን ወይም በቅንነት ቢሆን ክርስቶስ ይሰበካል። ስለዚህ ደስ ብሎኛል። ለምን ተከፋ? በጥላቻ ወንጌል የሚሰብኩ ሰዎች ወንጌል እንኳን ሳይወዱ ስለ ወንጌል ሲናገሩ አንዳንድ ጊዜ እኔ የሰከሩ ሰዎች ራሳቸውን የማያውቁ ሰዎች ስለ እግዚአብሔር ሲናገሩ ሰምታችኋል። ልትቆጡ አይገባም፣ ልትደሰቱ ነው የሚገባው። የኔ እምነት የኔ ክርስትና የኔ ኢየሱስ አይባልም። ኢየሱስ የዓለም ሁሉ ነው። እሺ አትሳሳት። የኔ ማለት የምትችለው ዘመድኩን በቀለን አይደል? አቶ በቀለ ብቻ ናቸው ያንተ። ኢየሱስ የዓለም ሁሉ ነው፣ ቤዛ ነው። ጊዜውን ወቅቱን ያልጠበቀ የወረደ መልእክት አስተላልፈሃል። ሃይማኖት አትንኩ፣ እምነት መቋሚያ አትንኩ፣ እንኳን ደስ አላችሁ አትበሉ፣ እንኳን አደረሳችሁ። የወደቀ መልእክት ነው ያስተላልፈከው። ሆፕፉሊ ይሄ መልእክት ሼር ስለሚደረግ መልስ መልሱልኝ ስትል ሁሉም ጸጥ የሚል መስሎ ከሆነ ተሳስተሃል። ፕሮቴስታንት እምነት ውስጥም ለማሸማቀቅ የምትሯሯጡ ሰዎች ስነ ስርዓት ያዙ። ኢየሱስ የእናንተ ብቻ አይደለም። ኢየሱስ ይሄ ስትሉ የዓለም ሁሉ እንደሆነ ይግባችሁ። ፕሮቴስታንቶች እናንተ ብቻ ሰሚ፣ እናንተ ብቻ ራእይ ተመልካች። ኖ ኢት ዳዝ ወርክ። ስልኬን ልሰጥ እችላለሁ ከፈለክ። አንተም ልክ ስልክ እንዳስቀመጥከው 0911 2276 16 ምን ላይ መደወል ትችላለህ። ዘመድኩ ነው ወንድሜ፣ የሀገሬ ልጅ ነህ። አንተን ለማቅናት ነው ይህን ነገር የማስተላልፈው፣ አንተን ለማቅናት ለማረም። አየህ የእምነት ቤቶች ተጨንቀዋል። አሁን በዚህ ሰዓት እንድትረዳቸው የምፈልገው ነገር ልንገርህ፣ ስለተጨነቁ ወንጌል ስበክ፣ አይዟችሁ በል። ቤተ እምነቶች ወደው አይደለም በአንድ ሚዲያ ላይ ኢቲቪ ላይ ኦርቶዶክሱን ፕሮቴስታንቱን ካቶሊኩን የምታየው ጭንቅ ሰዓት ስለሆነ መንግስትም በዚህ ወደ አምላክ ሰው እንዲጮ የተዘጋጀ መድረክ ነው እንጂ አንተ የሰጠው ፕሪቪሌጅ አይደለም። በዛም ይሁን በዚህም አሁን ሰዎች እንዴት አድርገው ይበረታቱ እንጂ ዘረኝነቱን ሲሰበክ ኖረ፣ ከዛ ደግሞ እቺን አንተ ቀስ ብለህ ሌላ ነገር አርታ አደርጋለህ እንዴ? አይ ደስ አይልም፣ በእውነት ደስ አይልም። ያረከው ነገር ትክክል አይደለም፣ ያረከው ነገር ነውር ነው። እኔ ወንድምህ በፍቅር የምነግርህ ነው፣ ነውር ነው። ካቶሊክን እንደዛ ማብጠልጠል የለብህም፣ ፕሮቴስታንትን እንደዛ ማብጠልጠል የለብህም። አዘ ሴም ታይም ደግሞ ስለ እስልምና የተናገርከውም ነገር እነሱም አይቀበሉም። እየፎገርካቸው እንደሆነ ያውቃሉ ሙስሊሞች ባይዘው፣ ቢካዝ አንተ የምታምነውን እምነት እስልምና አያምነውማ። ዘመድኩ አንተ አብ ወልድ መንፈስ ቅዱስ ብለህ ታምናለህ፣ ኢየሱስ ክርስቶስ ጌታ ነው ተሰቅሏል ሞቷል ብለህ ነው አንተ ዘመድኩን የምታምነው። ሙስሊም አያምንልህማ። ሙስሊም የሚያምነው እንደ አንዱ ነቢይ ነው አልሞተም አልተሰቀለም ብሎ ነው የሚያምነው። የእነሱ ሪስፔክት አድርግላቸው። ግን ከነሱ እነሱ ይሻላሉ ከነሱ ጋር የምንቀራረበው አይባልም። እሺ
ካቶሊክ ትክክል ነው። የክርስቶስን ስንትንሳኤ ሞት መነሳ ሲናገሩ you have to be happy. የዶክትሪን ችግር ነው? ዶክትሪን ለብቻ ቁጭ አድርገው አመስግኑ። ከዚህ በተረፈ የሰላም ወንጌል በዚህ ሰዓት ያስፈልጋል። ወንጌል ማለት ሰላም ሽታው ሰላም ድል በጣም ከትልቅ ሪስፔክት ጋር ነው የምናገረው። እኔ የኦርቶዶክስ እምነት ሪስፔክት ከመያረጉ ሰዎች መካከል አንዱ ነኝ። በጣም ነው ሪስፔክት ማረገው። አዝ ሴም ታይም ኦርቶዶክስ እምነትም እምነቷን ሰዎች ካልተቀበለ ጥላቻውስ መግባት የለባትም። ልክ አባቶች የሚያደርጉትን በጥሩ መንገድ ያንን መከተል አለባችሁ። አንድ ሙስሊም ሰው ትላንትና ሲናገር የሰማሁት ነገር ገርሞኛል በጣም። በቃ እኛ ከዶሮም እምነት ማከላችን ልዩነት የለውም። በፋሲካ ይሁን በተለያየ በዓላት ላይ እንጠያየቃለን። ይሄን ልዩ የሚያደርገው ግን ካለንበት ጊዜ ብሎ ከብቶች ሰጥቶ አያችሁ፣ በዚህ በኩል እንደዚህ ይሰራል፣ በዚህ በኩል ደግሞ ዘመድኩን ለማፍረስና ለማበጣበጥ ትሯሯጣለህ። እግዚአብሔር ይቅር ይበል። ሌላ ምንም ነገር አይደለም። አንተ የምታነበውን አንብብ ያለው የምትለው ወንጌል ይሄው እየተማርን ነው እየተማርኩት ነው ይሄው ጠቅሼ ነው። መጽሐፍ ቅዱስ አደራ መጽሐፍ ቅዱስ ጥቀሷል ያልከው ይሄው ጠቅሼላለሁ። ስለ ወንጌል ወንጌል ተናገር። ወንጌል የሚናገሩ ሰዎችን ደግሞ አጌንስት አትሁን። ከምንም በላይ ልትደሰት ይገባል። አንተ አሁን ሐሳብህ የተናገርከው ነገር ምንድነው ታውቃለህ? ደግሜ ልናገርና እኔ ወጣለሁኝ። ይሄን ማለት ሼር አድርጉት። ያልከው ምንድነው? መስከረምን አታክብሩ፣ መስቀልን አታክብሩ። እንደዚህ ነው እኮ ያልከው። በጣም የሚገርም ልደቱን አታክብሩ፣ ሞቱን አታክብሩ፣ ትንሳኤን አታክብሩ፣ አትንኩ እናንተ ካቶሊኮችና እናንተ ፕሮቴስታንቶች ነው ያልከው። ምን ለምንድን ነው ያመመ? ለምን ከፋ? ሞቱን በሚመስል ሞት ስለኔ የሞተልኝ ብዬ ብናገር አንተ ለምን አስቆጣ? ያንተ ነው እንደ ኢየሱስ። ደግሜ ነግራለሁ፣ አንተ የኔ ነው ማለት የምትችለው አቶ በቀለን አባትክን ብቻ ነው እና ቤተሰቦችን ነው የኔ የምትለው። እግዚአብሔር የኔ አይባልም፣ የዓለም ሁሉ ነው። መጽሐፍ ቅዱስ እንደዚህ ይላል። ይሄን ቃል ነግሬ ከወጣለሁ ጨርሳለሁ። እንግዲህ ምናልባት ስለዚህ ቃል ክሉ ከሌለ ደግሜ ልንገር። ይሄን ቃል ስማው እስቲ። እንደዚህ ይላል ይኸውልህ፣ በእርሱ የሚያምን ሁሉ ዮሐንስ ወንጌል ምዕራፍ 3 ቁጥር 16 በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። በስመ አብ። ይሄ አሁን ከአንተ ጋር በጣም ነው የሚጋጨው። ዓለም ሁሉ መወደዱን እርግጠኛ ነህ? ነው የኦርቶዶክስ እምነት ብቻ ነው ተወዳጅ ብለህ የምታምነው አንተ? በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ዓለምን እንዲሁ ወዷል። ከዛ ብሎ ይህንን ቀጥሎ ይቀጥል፣ ስማ፣ ዓለም በልጁ እንዲድን እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና። በእርሱ የሚያምን ሁሉ አይፈረድበትም። ሰማችሁ? በእርሱ በማ በአንተ የኔ ነው ስቅለቱን አትናገሩ ስለምትለው ማለት ነው። ሞቱን አትናገሩ፣ ምን አገባችሁ የኛ ነው ኢየሱስ ስለምትለው። ኢየሱስ ያንተ አይደለም። ኢየሱስ በስጋ የዳዊት ዘር ነው፣ አይሁዳዊ ነው። በመንፈስ ግን የእግዚአብሔር ልጅ ነው፣ ሰማያዊ ነው። መጽሐፍ ቅዱስ እንደሚናገረው በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበር ተብሎ እንደጻፈ ዮሐንስ ወንጌል ምዕራፍ 1:1 ላይ። ወደ ዘፍጥረት ስትሄድ ደግሞ እግዚአብሔር በመጀመሪያ ቃል ነበረ። በመጀመሪያ የሚለው ቃል ያ ኢየሱስ ነው። አየህ፣ ኢየሱስ ያንተ አይደለም። ኢየሱስ የዓለም ሁሉ ነው። ለዚህ ነው ዓለም ሁሉ እንዲቀበለው የተገባ እውነት ነው። ስለዚህ በእርሱ የሚያምን ሁሉ አይፈርድበትም፣ በማያምን ግን በአንዱ ልጅ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል። ብርሃን ወደ ዓለም ስለመጣ ሰዎችም ስራቸው ክፉ ነበርና ከብርሃን ይልቅ ጨለማውን ስለወደዱ ፍርዱ ይህ ነው። ተመልከት እንግዲህ ክፉ የሚያደርግ ሁሉ ብርሃንን ይጠላል፣ ስራው እንዳይገለጥ ወደ ብርሃን አይመጣም።
እውነት የሚያድርግ ግን ስራው በእግዚአብሔር ተደርጎ እንደሆነ ይገለጥ ዘንድ ወደ ብርሃን ይመጣል። ስለዚህ የታየትኛውም ፕሮቴስታንትም ተስፋ ቆረጡ የናንተ ብቻ አይደለም አገልጋዮች ነን የምትሉ የኛ የመድረክ ሰዎች ነን የምትሉ ፓስተሮቻችን ይሁን ቄሶቻችን ይሁን ጳጳሶቻችን ይሁን የኛ የሚባል ነገር የለም የኛ አይደለም የሁላችንም ነው የዓለም ሁሉ ቤዛ ነው የሚለው መጽሐፍ ቅዱስ የዓለም ሁሉ መድኃኒት ነው የሚለው ዘመርኩ ሰማ ያንተ ብቻ አድርገህ ከወሰርክ አንተ ያለ ኢየሱስ ሮንግ ኢየሱስ ነው የዓለም ሁሉ መድኃኒት ነው በለካ መንክ ግን አሴት ላ ዘመርኩ ስለዚህ ይቅርታ በጠይቅ ደስ ይለኛል to be honest with you officially ቤተ እምነቶችን ይቅርታ ጠይቅ officially ካቶሊኮችን ይቅርታ ጠይቅ ምክንያቱም ካቶሊክ ውስጥ አንተን ሪስፔክት የሚያደርጉ ሰዎች አሉ እምነትን የማይነቁ አቋመን የማይነቁ ሰዎች አሉ እንዴ አንተ ሄደ ሰው ተሳደባለ እንዴ የቤተ እምነቶችን እንትን ታዋርዳለ እንዴ ኖ ዶንት ዱ ዛት ያክብሩ እንዶም ልትደሰት የሚገባ ባያምኑበት እንኳን ያንተን እምነት ሪስፔክት ስላደረጉልህ ልትደሰት የሚገባ እንኳን ደስ አላችሁ እንዴት ትላላችሁ እንኳን አደረሳችሁ እንዴት ትላላችሁ አይባልም ፋክቱ ግን the same አንተ ያለ አቲቲዩድ ስላላችሁ እነሱም የኛ ነው ብለው ስለሚያምኑ ያን ያደርጋሉ ካለ መስመር ላይ ጻፍልኝ መልስልሃለሁ ጥያቄ ካለ በተቻላችሁ መጠን እዚህ ፔጅ ላይ አትሰራደቡ የሚሰራደቡ በእምነት ስፔሻሊ ፕሮቴስታንት እና ኦርቶዶክስ እምነት ተከታዮች ኦርቶዶክስም አይፈቅድላችሁም የፕሮቴስታንትም እምነት አይፈቅድላችሁም በፍጹም እምነትን በተመለከተ ግድ የለም አትጣሉ እምነት የግል አገር የጋራ ሁሉ ይባል የለ እንዴ እና የግል አቋም ሪስፔክት ተደራርቡ ይቅርታ ተጠያቁ በኢንቦክስ ኢቭን አሁን እንኳን የተሰዳደባችሁ ሰዎች የምሬን ነው መነግራችሁ ሞት አፋፍ ላይ ሆነ እንዴት ተሰዳደባለ ሞት አፋፍ ላይ ሆነ እንኳን አደረሰ መባባል የለብንም እንዴት ትላለ እሺ መስፍን የሚል ሰው ጥያቄ ጠይቀኝ ነው ትንሳኤ ማክበር ለምን አስፈልገ መጽሐፍ ቅዱስ ያዘናል አንድ ነገር ለነገር መፈልገው ነገር ትንሳኤን ስናስብ የኢየሱስ ክርስቶስን አለመነሳት የሚያምኑ ሰዎች ስላሉ አንደኛ ለነሱ ምስክር ይሆን ዘንድ ስለ ትንሳኤው ተናገራለህ ኢየሱስ በመውተበት ሰዓት ላይ መጽሐፍ ቅዱስ ከትንሳኤ ሲነሳ ገንዘብ ሰጥተው አልተነሳም በሉ የሚል ቱሪናፋ ተነፍቷል በዛውን ሰዓት ማለት ነው ስለዚህ ትንሳኤው እኔ እንደሚመለከተኝ ብለህ ነው ወሰድ ያለብህ አሁን ለጠየከኝ ጥያቄ ትንሳኤው የኔ ነው ሞቱ የኔ ነው ማለት ነው ለምሳሌ በመተጠመቅበት ጊዜ ጥምቀት የሚባለው ምንድነው በጥምቀት በሞቱ ከሱ ጋር ተባብሬ ያለው ማለት ነው ትንሳኤውን በተመለከተ ደግሞ በሞቱ ከሱ ጋር ደግሞ በተነሳበት መንሳት አብረው ተነስቻለሁ ማለት ነው ይሄ ስፒሪቹዋል ሰዎች መንፈሳዊነትን ለመቀበል ስታምን ነው እንጂ ሩክ ከሆንክ አታምነው ብዙ ሰዎች ይሄን አይቀበሉም ኢየሱስን መንሳቱን አያምኑም መቀበሩን አያምኑም መሞቱን አያምኑም ተመልሶ እንደመጣ አያምኑም ይሄ ነገር አለ እና ለጥያቄ መልስ አይ ቲንክ አግኝታል በያስባለው የምታከብረው ያንተን ቀን ነው የኢየሱስን ቀን እንዳይመስል ትንሳኤ የሆነበትን ቀን ስታስብ ያን ቀን ዝም ብለህ አብረህ እግዚአብሔርን ታመሰግናለህ ስለኔ ሞቶ ነበር እኔን ይዞ ተነስተዋል እኔን አስነስተኛል ከክርስቶስ ጋራ ተነስተቻለሁ አልሚለው ሞታችሁ ነበር ይላል ኤፌሶን መጽሐፍ ላይ ስትመለከት ሞተን ነበር ጠፍተን ነበር አየህ በአዳም ምክንያት ስለወደቅን የሰው ልጅ ምድነው ወደ እግዚአብሔር መንግስት ተመልሶ የሚገባው በምንድን ነው ከተባለ ደም ፈሶ ኢየሱስ ተሰቃይቶ ሞቶ ከዛ በኋላ የሚገባው ስለዚህ ትንሳኤን የምናከብርበት ሪዝን ይሄ ነው ሌላ ነገር የለም ሌላ ከኔ ተሻሉ ደግሞ አባቶች አሉ ያስተምሩሃል አንዳንድ ነገሮችን አንተም በግል አምብ ጥያቄ ካለ አሁንም አንድ ሁለት ጥያቄ ተቀብዬ ከዛ ጨርሳለሁ በዚህ አጋጣሚ ዘመርኩን ብትገባና ብትናገር በጣም ደስ ይለኛል ካለ ጥያቄ መጽሐፍ ቅዱስ ላይ በሌለ ሼፓፕ በተደረገ ነገር እግዚአብሔር የሚከብርበት ነገር ከሆነ ማንንም ሰው እግዚአብሔርን ስም ጠርቶ ሲያመሰግን አብረማ መስገን አለበት ልትበሳጭ አይገባም
ይሄ ነው ስንቶቻችሁ ሼር እንዳደረጋችሁ ባላቀም በርግጠኝነት ዘመርኩን ጋር ይደርሳል በያስባለሁኝ ንጹህ ወንድም ነኝ የፍቅር መልእክት ያስተላልፍኩል ያስተላልፍኩት መልእክት ወደ ሌላ እንዳትቀይረው እንደነገርኩ እንበልና አንተ እንዳልከው የቀኑ ቀኑ የተደረገው በዚህ ቀን ይሁን ተብሎ በኦርቶዶክስም እንኳን ወጥቶም ከሆነ it's okay ካንተ ጋር ያን ቀን ሴሌብሬት ማረጋቸው አያናድ ይሄንን ማስቀምጥልን ንዴት ውስጥ አትግባ ንዴት ውስጥ አትግባ በተቻለ መጠን ደግሞ ይሄን አትሞስፌራውን ቀይረ የጻፍከውን ጽሑፍ ቀይረ ሌላ ነገር ብታደርግ ዲሊት አድርገው ዲሊት አድርገው ለምንድን ነው እንደዛት ጦርነት የከፈትኩት ትክክል አልነበርኩም በል እንኳን አደረሳችሁ አትበሉ አይባልም ነው ራራ እንደ በጣም ማወቅ የምፈልገው ኢየሱስ ጌታ ነው ወይስ ነብይ መጽሐፍ ቅዱስ ስለ ኢየሱስ ክርስቶስ የሚነግረን ኢየሱስ ክርስቶስ እግዚአብሔር እንደሆነ ጌታም እንደሆነ ነው መጽሐፍ ቅዱስ የሚያስተምረንኛ አሁን ቀድም በጠቀስኩልህ ቦታ ላይ ምድር የተመሰረተችበት ቃል ይሁን የሚል ቃል ያ ቃል ኢየሱስ እንደሆነ መጽሐፍ ቅዱስ ያስተምረናል በመጀመሪያ ቃል ነበር ብሎ በዮሐንስ ወንጌል መጀመሪያ ላይ ሙስሊም የጠየቀኝ ጥያቄ መስለ የመለስኩልህ ነው በመጀመሪያ ቃል ነበር ቃልም በእግዚአብሔር ዘንድ ነበር ቃልም ራሱ እግዚአብሔር ነበር ጸጋና እውነትን ተሞልቶ በእኛ አደረ ይላል በእኛ መካከል አደረ ማለት በቅድስት ድንግል ማርያም በኩል ሆኖ ወደ ዓለም ወደ ምድር መጣ ማለት ነው ስለዚህ እንደ ነብይ ነብይም ነበር ኢየሱስ ክርስቶስ እንደገና ደግሞ እግዚአብሔርም ነበር ጌታም ነበር ክርስቶስም ነበር የተለያየ ስም ነው ያለው መጽሐፍ ቅዱስ ሲናገር እንደዚህ ይላል በኢሳይያስ መጽሐፍ ላይ ስትመለከቱ እነሆ ድንግል ትጸንሳለች ወንድ ልጅን ትወልዳለች ስሙንም አማኑኤል ይሉታል ትርጓሜውም እግዚአብሔር ከኛ ጋር ማለት ነው ስለዚህ አማኑኤል ማለት አማኑኤል እንግዲህ ኦፊሻል ቋንቋ ስለሆነ ነው ሙስሊም ወንድሜ ለጠይቀኝ ጥያቄ አማኑኤል ኦፊሻል የሰዎች ስም ነው ትርጉሙ እግዚአብሔር ከኛ ጋር ማለት ነው ስለዚህ መጽሐፍ ቅዱስ ከምንም በላይ ኢየሱስ ክርስቶስን ባይዘወይ መንፈስ ቅዱስ ካልገለጠል ድረስ ልታቋት ይችላል ድንገት ሰዎች ይሄ መገለጥ ያስፈልጋል ክርስቶስን ግለጥልኝ ብለጸልይ ልወቀው በነፍሴው ስለወቀው ስለሰላም ይናገራል አሁን ለምሳሌ ኢየሱስ ቆሞ እንደዚህ አለ ማንንም የተጠማ ቢኖር ወደ እኔ ይምጣ እነሆ ከህይወቱ የህይወት ውሃ ወንዝ ይፈልቃል እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ ሰላም አይደለም ዲፈረንት ሰላም ሰጣችኋለሁ ይያል ይናገራል አይደል ስለዚህ ያን ሰላም ቴስት ማድረግ ስትጀምር ነው ኢየሱስን ማወቅ የምትችለው እንጂ ከባክግራውንድ የተለያየ ነገር አንተ ከመጣበት ስታነበው ከነበረው ቁርአን ምናልባት ሊጋጭብ ይችላል ትክክል ነው ሊጋጭብ ይችላል አንተም የራስህ አቋም ሊኖር ይችላል ስለዚህ ገለጠልኝ ክርስቶስን ተገለጠልኝ ብለ ጉልበትን አንበርክከ ጸልይ ሰላም ስጠኝና ቴስት ላድርገው ያንን ሰላም ያልከው ፍቅር ስጠኝና ቴስት ላድርገው ያንን ፍቅር በዚህ ደረጃ ኢየሱስ ክርስቶስን ከፈለጋችሁ ታገኙታላችሁ ወደኔ ኑ ወደኔ የመጡትን ደግሞ ወደ እጪ አላስወጣቸው የሚል ቃል ስላለ ወደ ኢየሱስ መቅረብ ነው የሚያስፈልገው ምናልባት ጥቂት ነገር ለመመለስ ሞክሬ ሊሆን ይችላል ይሄ ነው መልሴ ያ እንግዲህ ዘመርኩን ጋር ይሄ መልእክት ሲደርስ አሁን የጻፍኩት የተናገርኩት መልእክት ከደረሰ አይ ቲንክ በሮንግ ወይ እንደማትወስድ በርግጠኝነት ተማመናለሁ ጥላቻን ቀንስ ፍቅርን ጨምር ለፕሮቴስታንት ያለህን ጥላቻ ቀንስ አጥፋው ከቻልክ ምክንያቱም ኢየሱስ ይያልክ ጥላቻ አብራ አይደለም ሁለቱ በጣም ነው የሚጋጨው ጥላቻና ኢየሱስ አብራ አይደለም ጸብ በወንድማማች መካከል ጸብን የሚዘራ ነፍስ ተጸየፈዋለች ነው አንሚለው ምሳሌ ነው እግዚአብሔር የሚጸየፋቸው ሰባት ነገሮች ይልና አንደኛው በወንድማማች መካከል ጸብን የሚዘራ ይላል እኔና አንድ እስላም ወንድማማች ነን እኔና አንድ ኦርቶዶክስ ወንድማማች ነን አንተ ክህደቱስ መግባት መብትክ ነው አንተ ልጠላኝ ትችላለህ ወንድማማቾች ነን አንድ ላይ አልተወለድን አንድ ቤት አልተወለድንም አንድ ሀገር ላይ ግን ተፈጠረናል
ኢትዮጵያ የምትባል ምድር ላይ ማለት ነው። ስለዚህ በሁለቱም አቅጣጫ ነው ዛሬው ባለ ሁለት ሰይፍ ነው የተናገርኩት። አንደኛው ለፕሮቴስታንቱ እኛ ጋር ነው ኢየሱስ ብቻ፣ ኦርቶዶክስ ጋር የለም፣ ካቶሊክ ጋር የለም፣ አድቬንቲስት ጋር የለም ያላችሁ ሽብር የምትፈጥሩ ጴንጤዎችም ስነ ስርዓታችሁን ያዙ። እናንተ አታቋቸው ላይፋቸው ምን እንደሆነ፣ ምን እንደሚያነቡ፣ ምን እንደሚጸልዩ ፐርሰናሊ የሰዎችን ህይወት ስለማታውቁ የኛ ብቻ አይባልም። የዓለም ሁሉ ቤዛ የዓለም ሁሉ መድኃኒት ስለሆነ ማለት አሁን የተናገርከው አሳማኝ ትክክለኛ ሆኖ አግኝተናል። አመሰግናለሁ። ቴንክ ዩ ሶ ማች አብዱሰላም ሰይድ። ይሄ ነው በቃ አሁን እኔ እስልምን አሁን ይሄ ልጅ ወንድሜ እስላም ነው፣ የእስልምና እምነት ተከታይ ነው። የሱን እምነት አቋሙን አልጣላም፣ አልጋጨው። በቃ ሊነግረኝ ይችላል። ስድቡ ምን አመጣው? አራጥያን፣ ቀራጥያን፣ እንደዚህዎች ሙናፊቅ፣ ካፊር፣ እነዚህ ሁሉ ምንም የሚያቀራርቡ የሚያጣሉ ነው። ቤተሰብ ቡና አብሮ ይጠጣ በሰላም ተው። እናቶች እዛም ሆነው እዚህ ሆነው ይጸልዩ ሰላም። አይ ቲንክ ይሄ ይሻላል ብዬ አስባለሁ። ለምን መሰላችሁ? የሚያራርቀን አልጠፋም፣ የሚያቀራርበን ነው የጠፋው። እስቲ አሁን ደግሞ በጣም ወደ የሆነ መልእክትም ላምብላችሁ። ምን ይላል አስንልች የጻፈችው? እስኪ ጴንጤዎች፣ አዎ እናንተ በተግባር አትኖሩ። ትንሣኤ ቀኖናውን ጠብቃ እውነታዊ ቀጥተኛ ኦርቶዶክስ ናት። እራሳችሁን ቻሉ። ጥንቃቄ መተታሞች፣ ጣዖት አምላኪ ብላችሁ ከምታወሩ ጋር ለምን የተዋህዶ ልጆች እምነት ጠንቅቃ እኔ አሁን ይውላችሁ ጣዖት የሚለውን መተታም የሚል ስድብ ለኦርቶዶክስ እምነት ዲዘርቭ አያደርግም። ትክክል አይደለም ወንድሜ አስኒ። አሁን ለጠየቀው የኦርቶዶክስ እምነት ተከታይ እኔ አላምንበትም፣ የእኔ አቋም አይደለም። ሁሉም ፕሮቴስታንት እንደዛ፣ እኔ እንደዛ ብዬ አላምንም። ኦርቶዶክስ እምነት የሚለው ኦርቶዶክስ ማለት ራሱ ቀጥተኛ እምነት ማለት ነው። እኔ ያለኝ አቋሜ ኦርቶዶክስ እምነት መጽሐፍ ቅዱስን ታስተምር፣ ከመጽሐፍ ቅዱስ ጋር ሰዎችን ታስተዋውቅ። እንዲህ መጽሐፍ ቅዱስ እናስተምራለን የሚሉ እንደነ አሁን ማን በቀለ ነው አሁን የጠራሁት ወንድም፣ እንደሱ አይነቶች ስሙን ጥሩልኝ፣ ስሙ ራሱ ጠፋብኝ አሁን። እና ትክክለኛ ወንጌል ያስተምሩ የሚል አቋም ነው ያለኝ። ከዚህ በተረፈ ስቅለትና ምናምን ደግሞ የእኛ ነው ላልከው ተሳስተሃል። ያንተ አይደለም፣ የተሰቀለው ለዓለም ሁሉ ነው። የነገርኩ ሮንግ ነው። እኔ ኢየሱስ ወደ ዓለም የመጣሁት አለ ኢየሱስ ለዓለም ሁሉ ነው። ለቡድሂስት፣ ለጠንቋይ፣ አያችሁ፣ ለመተተኞች፣ እግዚአብሔርን ለሚጠሉ፣ ለሚጸየፉ። እንዴ እስቲ ቆይ አንድ ጥያቄ ልጠይቃችሁ። የፍቅር ጥግ ማለት ምን ማለት እንደታውቃላችሁ? ወቅታውት ደም ፈሶት በሳይንስ እንደሚባለው ከኢየሱስ ክርስቶስ ውስጥ የደም ላብ አላበው ሰውነት ውስጥ ኦልሬዲ ሁሉ ነገር እስኪያልቅ ድረስ ያን ሁሉ ተፈጥሮበት ሚስማር ወቅቶት ተሰቃይቶ ሰቅለውት የሾክ አክሊል ላዩ ላይ ጭነው የመጨረሻ ቃል የተናገሩ ታውቃላችሁ? እኔ ይገርሙኛል። ሁለት ሰዎች ይገርሙኛል። መጽሐፍ ቅዱስ ላይ ሙሴና ኢየሱስ ይገርሙኛል። ኢየሱስ ምን እንዳለ ታውቃላችሁ? የመጨረሻ ሰዓት ላይ በቃ ልክ ጨርሰው ሰቅለውት ልክ አስገባ ነው ብለው መስቀል ላይ ሲያዩት እንዲህ አለ፣ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። ለምንድን ነው ይሄን ማለት ያቃታችሁ? ሀራጥቃ መናፍቅ እንደዚህ እያሉ ከመሰዳደብ እስቲ ፕሮቴስታንት ስቶ እንኳን ከሆነ በዚህ ወይ ትመልሰዋለህ ወይ? ኦርቶዶክስ እምነት ስታ ከሆነ እንኳን በዚህ ወይ ነው የምንመልሰው ወይ? እኛ እኮ አንዱ አንዱ ለመመለስ የሚሞክር እኮ በጣም በሮንግ ወይ ነው፣ በሮንግ ወይ። በፍቅር እውነትን ንገረኝ፣ አንተ ጋር እውነት ካለ። በፍቅር የነገርከኝን እውነት ካልተቀበልኩት ተው፣ በቃ አለቀ። ስለዚህ ኦርቶዶክስ እምነት ብቻ ነው የኢየሱስን ጥምቀት፣ ስቅለት፣ ትንሣኤ ማክበር ያለባት ብለህ የምታስብ ከሆነ ይሄ መጽሐፍ ቅዱስ ትክክል አይደለም ይላል። እኔ አይደለሁም
እኔ አንተ ማክበር እንዳለበ አምናለሁ አንተም አምናለህ ባታምን ግን በልብ ያዘው ኢሳና ኢየሱስ አንድ ነው ብለህ ታምናለህ ወይ ለሚል ጥያቄ ኢሳ ማለት ያው ኢየሱስ ማለት ነው አይደለ በአረብኛ ኢሳ ነው በኛ ቋንቋ ደግሞ ኢየሱስ ነው በእንግሊዝኛ Jesus ማለት ስሙ ነው ኢየሱስ ማለት ግን ትክክለኛ ትርጉሙ ወይ ደግሞ ኢሳ አዳኝ ማለት ነው ኢየሱስ አዳኝ ማለት ነው የማን አዳኝ ካላችሁኝ የኃጢአተኞች የቀራጮች የአመንዝሮች የዘረኞች ጥላቻ ይዘማ ያደርሰን እውላችሁ አክቲቪስት መጥላት ምንም ጥቅም የለውም ሙስሊሙ መጥላት ምንም ጥቅም የለውም ፕሮቴስታንት መጥላት ባይዘው በጠላችሁ ቁጥር ራሳችሁን እየጠላችሁ የምትሄዱት ብዙ ሰዎች ጥላቻ ውስጥ ያሉ ሰዎች የራስ የጥላቻ ውጤት ነው አልታወቃችሁም እንጂ ራስን ስትወድ መጽሐፍ ቅዱስ እንደዚህ ይላል ባልንጀራን እንደ ራስህ ውደድ ነው የሚለው ባልንጀራዬ ማን ነው ሲል የራስን ፍሬንድህን አይደለም አብረን የምትበላው የምትጠጣው ቺር የምታደርገው አብረን የምትወጣው የምትገባው አይደለም ባልንጀራ ማለት በቃ አንድ ምስኪን ሊሆን ይችላል አንድ ካንተ ጋራ የማይቀራረብ እምነት ሊኖር ይችላል ካንተ ጋራ የትምርት ውቀቱ ካንተ ጋራ የሀብቱ ላይገናኝ ይችላል ውደደው ነው የሚለው ለፍቅር እምነት መጥራት ያለበት ነው ብዬ አስባለሁ ስለዚህ ሰሞኑን ከተነገሩ ንግግሮች አንዱ ትልቁ ደስ ያለኝ በቃ ታማኝ በየነ በኦፊሻል ሚዲያ ላይ እግዚአብሔር የለም ይሄ ያለፈበት ነገር ነው ብሎ ሲናገር ልጁን ፊል ለፊት የመለሰለት መልስ ዛሬ እኔ ብቅ ብዬ ተናገርኩት ቃል አስደስቶኛል አባታችን ሙፍቲ የእስልምና እምነት ተከታይ የተናገሩት ቃል በደንብ ልቤን ነክቶታል ከኔ ጋር ደግሞ በአዲስ ቲቪ ላይ ያገለገሉት ቄስ የተናገሩት በጣም በጣም አስገራሚ መልእክት ያስተላለፉት እሳቸው ሰምታችሁታል ኦሬዲ በተቻለ መጠን የሚያቀራርብ ሐሳብ ጻፉ ሰዎችን እንከርጅ የሚያደርግ ነገር ጻፉ ቤተ እምነቶችን እርስ በርስ በርቀት እምነታቸው እንዳለ ሆኖ ግን እርስ በርስ መከባበር ሲቆሙ ደስ ይበላችሁ እንዴ ተደረደረው ሲቆሙ የካቶሊኩ የፕሮቴስታንቱ የእስልምና እምነቱ እንዴ ሲቆሙ ደስ ይበላችሁ በቃ አለቀ ስለዚህ አሁን የሚያስፈልገን መከባበር መዋደድ መቀባበል መተሳሰብ ነው እንጂ የሚያስፈልገው ሰላም አትባባሉ እንኳን ደስ አላችሁ አትባባሉ የሚለው የዘመድኩን ቋንቋ ፉርሽ ኤክስ ትልቅ ኤክስ አጥቻለሁ ሰላም አትባባሉን ኤክስ አይማኑትን በአላችሁ ቀን የኢየሱስ ክርስቶስን ሳይቀን ላይ ጴንጤዎች ማለት የለባችሁም ካቶሊክ ማለት የለባችሁም እስላሞች ናችሁ ማለት ያለባችሁ ኤክስ እስላሞች ከነጭራሹ አይቀበሉም ፍቅር ስላላቸው የኢትዮጵያ እስልምና እምነት ተከታዮች ካንተ ጋር ሆነ እንኳን ደስ አለ እንኳን አደረሰ ያሉ ነው እንጂ ፐርሰናል በግል አይቀበሉትም አያምኑበትም ኦኬ ይሄን ወቅ ቁርጥህ እነሱ ይበሉ ያልከው በምን ግራውንድ ተገናኝተ ነው ስለዚህ የእስልምና እምነት በሚደርስበት ጊዜ ደስ ብሏቸው አሳልፉ የኦርቶዶክስ እምነት ክራይስት ነው እንግዲህ ግራውንዱ ካቶሊኩም ኦርቶዶክስም ወደዳችሁም ጠላችሁም አብ ወልድ መንፈስ ቅዱስ ነው ምንለው ሌላው ከታች ያለው ስለ አንዳንድ አስተምሮቹ የተለያዩ ነገሮቹን እሱን በሂደት ወይ ፈታን ወይ ተተውተታን ትዘሉታላችሁ አለቀ ጽናጽልህን ሲይዙብ ምን ያበሳጫል ያንተ እንኳን ከሆነ እንግዲህ በመጽሐፍ ቅዱስ ታሪክ ሂስትሪ ስንማር ሂስትሪ በመማርበት ጊዜ የአሬድ ዜማ የሚባለው በቃ እነዛ የግሪክ ሰዎች መተው ወደ ኢትዮጵያ ውስጥ መተው አስተምረው ነው አረን እንዴ ያሬድን እንዳስተማሩት ነው አንዴ ተማርነው አንተም የተማርከው የምታወራው ነገር ከዚህ ውጭ ምንም ነገር አይኖርም እኔም የተማርኩት ነው መናገር መጡ አስተማሩ ያስተማሩትን ደግሞ እሱ ደግሞ ማስተማር ጀመረ ይሄ ነው ግራውንድ ትምርቱ ማለት ነው አንተም እሱ ይሄን ትምርት ከተማርከ ማለት ነው ስለዚህ መቋሚያ የኦርቶዶክስ ነው መቋሚያ ዜማ እንደዚህ ነው ብለህ አትጨቃጨቅ ቢያደርጉ ደስ ይበል ምን አስቆጣል ያንተን አምላክ ያመልኩላል አሁን የገባችሁ ሰዎች ይሄን የምትናገርበት በምን ስልጣን ነው ምን ግራውንድ አለ መቋሚያችን መነካት የለበትም መዝሙራችን መነካት የለበትም እምነታችን መነካት የለበትም ኢየሱስ መነካት የለበትም የምትሉ ሰዎች ይሄው ላምብላችሁ እንደዚህ ይላል
ፊልጵስዩስ ምዕራፍ 1 ቁጥር 18 ግቡና አንብቡት። ይሄ ያንተን ሐሳብ መገለብጥበትና ያነሳው መጽሐፍ ቅዱሳዊ ያልሆነ ዕውቀትህን የማፈርስበት እግዚአብሔር ቃል ነው። ዘመርኩ እንደዚህ ይላል። አየህ ይነካል፣ በደንብ መቋሚያ ይነካል፣ መዝሙር ይነካል። ትክክል ብለው ካመኑበት ካደረጉበት እግዚአብሔር በዚህ መለካካሉ ማንንም ያደርገው ምን ያበሳጫል። ስማው እንደዚህ ይላል፣ አንዳንዶች ከቅናትና ይላል ከክርክር ይላል ከቅናት ተነስተው ከክርክር ተነስተው የሆነ ነገር በቃ የኔ ነው የኛ ነው ብለው ምናልባት አንተ እንደምትለው ማለት ነው ከቅናትና ከክርክር ተነስተው፣ ሌሎች ግን ይላል ከበጎ ፈቃድ ተነስተው ክርስቶስን ይሰብካሉ። በእስልምና እምነት በኦርቶዶክስ እምነት ውስጥም በካቶሊክም ከፍቅር ተነስተው ኢየሱስን የሚሰብኩ ሰዎች አሉ። ኢየሱስ ምንድነው ብለው ፍቅር ነው፣ ኢየሱስ መሐሪ ነው፣ ኢየሱስ የዓለም ሁሉ ወዳጅ ነው፣ ኢየሱስ አምላክ ነው፣ ኢየሱስ ወዳጅ ነው፣ እሱ መስቀል ላይ ታርዷል ብለው የሚሰብኩ ከፍቅር የሚሰብኩ አሉ አለ። ይሄ ጃይንት የሆነው ሐዋርያው ጳውሎስ የተናገረው ለማንበብ። እነዚህ ሁሉ ወንጌልን መመከቻ ለማድረግ እንደተሾምኩ አውቀው ስማኝ በፍቅር ይሰብካሉ። እነዚያ ግን ይላል በእስራቴ ላይ መከራ ሊያመጡብኝ መስሏቸው፣ እኔ የምጨነቅ መስሏቸው፣ እኔ የምወድቅ መስሏቸው፣ እኔ ባሰ መከራ ግራ የምጋባ መስሏቸው፣ እኔ ሊያሰቃኝ መስሏቸው ይላል ለወገናቸው የሚጠቅም ፈልገው በቅንዓት አሳበው ሳይሆን ስለ ክርስቶስ ያወራሉ። ምን አለ? ምን ችግር አለ ታዲያ? ቢሆን በሁሉ ጎዳና በማመካኘት ቢሆን ወይም በቅናት ቢሆን ክርስቶስ ይሰበካል። ስለዚህ ደስ ብሎኛል። የዚህም ቦታ ፒክቸር ትንሽ ላሳይ ዘመርኩን። ምናልባት ፊልጵስዩስ መጽሐፍ ሂስትሪው ማወቅ ስላለብህ፣ የፊልጵስዩስ መጽሐፍ የተጻፈው ከእስር ቤት ነው። ሐዋርያ ጳውሎስ እስር ቤት ውስጥ ሆኖ ጭንቀት ውስጥ ሆኖ መከራ ውስጥ ሆኖ እያሳደዱት እያስጨነቁት የጻፈበት ቦታ ነው። ሁልጊዜ በጌታ ደስ ይበላችሁ ከሚለው ቃል ቀጥሎ ደስ ይለኛል የሚለው ይሄ ፓርት ነው። የመጀመሪያው በጌታ ደስ ይለኛል አለ። ሁለተኛ ደግሞ ወንጌልን በቅናት ይሁን እኔም በመጥላት ይሁን እኔም በመቃወም ቢሆን የሰበኩትን ሰባኪዎችን የሚናገሩትን ስለ ኢየሱስ በእነሱም ደስ ይለኛል አለ። ይሄ ነው። ስለዚህ በጣም በትልቅ ሪስፔክት እና ፍቅር ነው የነገርኩ። ኮሮና ቫይረስ ያልፋል፣ በፍቅር ኢትዮጵያ ትቀጥላለች። ኮሮና ሲያልፍ በፖለቲካ ደግሞ የሰከሩ ሰዎች እንደማይነሱ ተስፋ አደርጋለሁ። በጥላቻ እንደገና ደግሞ ሞር እየጦዘ እንደማይሄድ ተስፋ አደርጋለሁ። ይሄ ጊዜ ብዙ ነገር ያስተምረናል። የምንከባበርበት የምንዋደድበት ዘመን ይሁን። መልስ ፈልጋለሁ ያልከው ይሄ ነው። እንግዲህ መቋሚያ ይነካል፣ መቋሚያው ቢነኩት አንተ እንደዚህ በል ደስ ይለኛል። ያም አንተ መጽሐፍ ላይ ከሌለ ዛሬ ማታ መልስ ስጥ። በኔ ኬፋ የሚባለው የፕሮቴስታንት እምነት የክርስትና እምነት ተከታይ ይሄን ብሏል ብለህ መልስ ዛሬ ስጥ። ከሱ ውጪ ደግሞ ቀንም በተመለከተ ስፔሲፊክ ያቺ ነው አምጧት የምትል ከሆነ እዚህ ላይ ካለው ውጪ አልቀበልም። ግን በተሰየመ ቀን መንግስት እረፍት ባለበት ቀን በተዘጋጀበት ፕሮግራሞች ላይ ምናምን ጌታ ኢየሱስን አመልካለሁ ደስ ይለኛል። ለሰዎች ብርሃን የሚሆን ነገር መልካም የምስራች የሚሆን ነገር ሁሉ አደርጋለሁ። ስለዚህ መልእክቴን ሼር አድርጉት። ዘመርኩን ዛሬ እንደምትሰማና በእርግጠኝነት አዎ የጥላቻ መልእክቴን ያስተላለፍኩት ድሌት ማድረግ አለብኝ ብለን እንደምትወስን እርግጠኛ ነኝ። አለቀ። በግዴታ የፕሮቴስታንትን እምነት እንድትከተል የሚያበረታታ ካለ ትክክል አይደለም። የፕሮቴስታንት እምነት ተከታይ ኢየሱስን አምናለሁ አብ ወልድ መንፈስ ቅዱስን አምናለሁ የሚለውን ትተ ግጭቱ ስለምን ትገባለህ? አንድ ሁለት ጥያቄ በመልስ ደስ ይለኛል። ከጻፋችሁ እሺ መልሳለሁ። ያ እና እኔ ትንሽ ነገር ስለ ራሴ ልመስክርላችሁ። እኔ አያችሁ ባክግራውንዴ
ጌታን ያመለከ የኖረ ሰው ምናምን አይደለም እና ፐርሰናል ላይፍ ስለተቀየረ ነው ኢየሱስን መከተለው። በጣም ሚዘረብል የሆነ ላይፍ የነበረኝ ሰው ነኝ። ህይወቴ በጣም የተበላሸበት ውስጥ በተለያየ በድራግ በጫት በሲጋራ ብዙ ላይፍ አሳልፈናል። እኔ ኢየሱስን ከመጽሐፍ ቅዱስ ውስጥ እንኳን እግዚአብሔር አይደለም ተው ምናምን ብላችሁ እናንተ ልታሳምኑኝ ብትታገሉ በፐርሰናል ህይወቴ ስለማቀው ልተወው አልችልም። ስለዚህ ኢየሱስ የሚቀመስ ነው ቀመሱት ቀረቡት ስለሚል ስለዚህ በላይፋችሁ የምታቁትን ኢየሱስን ስበቁት። ኢየሱስን ቀረቢው። አትጨነቂም፣ መከራሽን አታይም፣ አትጨነቂም። በተች ከበበ ከተማ መከራ ያለበት ከተማ ላይ ደስ ብላችሁ እንድትኖሩ ከፈለጋችሁ ኢየሱስን ተከተሉ። ይሄ ነው ወንጌል ማለት ይሄ ነው። ከዚህ ውጪ እግዚአብሔር ምስክር እኔ ልንገራችሁ አንድ ነገር ልንገራችሁ ኢነር ፒስ የሚባለው ነገር በመጠጥ አይመጣም። እስካሁንም የተደበቁ የሚጠጡ ሰዎች አሉ። ባይዘው የንሳ ጊዜ ላይ መጠጥ የሚጠጡ ሰዎች አንዳንድ ጥግ ጥግ መንገድ ላይ ስትሄዱ ታያላችሁ። መጠጥ ገዝተው ከውጭ አድርገው የሚጠጡ በጣም ያሳዝናል። የዛት መጠጥህን ጥለ፣ ሲጋራህን ጥለ፣ ክፋትህን ጥለ፣ አመፀኝነትን ጥለ፣ ዘረኝነትን ጥለ ኢየሱስን ብቻ የምታመልክበት የምትከተልበት ታይም ነው። ሞት እንኳን ቢሆን ለሞት መዘጋጀት በፍቅር በሰላም በደስታ። እወዳችኋለሁ። ያለኝ መልእክቴ ይሄ ነው። ዘመድኩን ከትልቅ አክብሮት ጋራ መጽሐፍ ቅዱስ የሚለውን ነገር ሰጥቻለሁ። አንብባቸው እግዚአብሔርን ቃል የሰጠው ቦታዎች አንደኛ ጢሞቴዎስ ላይ ያለውን ቃል የሰጠውን ፊልጵስዩስ 1:18 ላይ የሰጠውን ቃል በደንብ አንብበው። አንደኛ ጢሞቴዎስ ምዕራፍ 1:15 ይሄ አንተ መልእክት ነው። ከኃጢአተኞች ዋና ማለት አለብህ እንጂ አንተ ቤስት አትበል። የለም ማንም ቤስት የለም። ሁሉ ኃጢአትን ሰርቷል የእግዚአብሔር ክብር ጎሏቸዋል ተብሎ ከተጻፉ ሰዎች መካከል አንዱ አንተ ነው። ክብሬ ጎደለኝ ሰው ሰማችሁ? ሁሉ ኃጢአትን ሰርቷል። ማንም መኮንን አይችልም። አይገርማችሁ? ሁላችንም አንድ ተስፋ ነው ያለን ኢየሱስ የሚባል እና ኢየሱስን ውደዱት፣ ተከተሉት፣ አምልኩት። የኔ አድቫይዝ ነው። እናንተን አላስገድዳችሁም። እኔ የህይወት እንጀራ ነኝ ያለ ኢየሱስ። ከኔ ከበላችሁ አትራቡም፣ ከኔ ከጠጣችሁ አትጠሙም። ወደ እኔ የመጡትን ደግሞ ወደ ውጭ አላወጣቸው። ሪስፔክት ኢች አዘር። ኦርቶዶክስ እምነት ፕሮቴስታንትን፣ ፕሮቴስታንትም ኦርቶዶክስን፣ ኦርቶዶክስ እስልምናን፣ እስልምና ፕሮቴስታንት። ሪስፔክት የሚያጣላን የሚያጋጨ እውነት ተነጋገሩ። አትስበኩ አይደለም፣ ስደቡም ለብቻ አድርጉት፣ ግጭቱን ለብቻ አድርጉት፣ ጥላቻውን ለብቻ አድርጉት፣ ግን በፍቅር እውነቱን ተናገሩ። ይሄ ነው ጨርሻለሁ። ለዛሬ ያለ መልእክቴ እንግዲህ ወዴት እንደሚተረጎም የቷን ፓርት ሰው ቆርጦ እንደሚያወጣው ባላቅም ይሄ ነው ለዛሬ ያለኝ። ሶላት ሶላ ሱሎ ምንም ጥያቄ አለው? እስቲ ምንድን ጠየቀኝ ጥያቄ አላነበብኩም፣ ይቅርታ። ብዙ ሰዎች ልክ እንዳንተ ስለሚጽፉ ደግመህ ጻፍ እስቲ። ምንድን ጻፍከው? ጥያቄ ትፈራለህ የሚል ሁሉን መመለስ ስለማልችል ልፈራ እችላለሁ፣ ግን ሁሉን መመለስ አልችልማ። የእስራኤል ተረት የት አለ ታዲያ? ጻፍልኛ። ማቀው ከሆነ መልሳለሁ፣ ማላቀውን ከሆነ ዘለዋለሁ። እሺ። ያ የለም አለ አልጻፍክም። እሺ፣ በጣም አመሰግናለሁ። መልእክቴን አድርሱልኝ። ሻሎም፣ ሰላም ይሁንላችሁ ማለት ነው።